የትም ሄድ ሳይጠበቅባችሁ ከስልካችሁ ወይም ከላፕቶፓችሁ ላይ ሆናችሁ ፓስፖርታችሁን ለማሳደስ ኤክስፓየር ካደረገባችሁ የፓስፖርታችሁ ገጽ ካለቀባችሁ እንዲሁም ደግሞ ፓስፖርታችሁ ከተጎዳ ከተበላሸባችሁ እንዴት በኦንላይን እነዚህን አገልግሎቶች እንደምታገኙ በዚህ ቪዲዮ ላይ እገልጽላችኋለሁ። በአዲስ መረጃ ደግሞ የኢሚግሬሽን ክፍያ ላይ የተደረገ የዋጋ ማሻሻያ አለ። የአገልግሎቶች ክፍያ ከ5000 ብር መነሻ እስከ 40500 ብር የሚደርስ የፓስፖርት የዋጋ ማሻሻያ አድርገዋል። በተጨማሪም ደግሞ እኔ ፓስፖርቴን ሳሳድስ እጅግ የተጉላላሁበት የተንከራተትኩበት ነገር ነበር። ይሄም በራሴ ችግር ምክንያት ነው። እናንተም እንዳትሳሳቱ እኔ የተሳሳትኩትን ነገር በደንብ ነግራችኋለሁ። ታዲያ ይሄንን ቪዲዮ እስከመጨረሻው መከታተል ይኖርባችኋል። ሙሉ ስቴፖቹን አብረን እንመለከታለን። ፓስፖርት ለሚያወጣ ሰው ለሚያሳድስ ሰው ይጠቅማል የምትሉ ከሆነ ይሄንን ቪዲዮ ሼር ያደረጋችሁት በኮሜንት ደግሞ ሐሳብ አስተያየታችሁን የነገራችሁ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ ላይክ ማድረግ ይኖርባችኋል። ወደ ቪዲዮአችን ፓስፖርታችሁን በኦንላይን ለማሳደስ አዲስ ለማውጣት የሚያስፈልጓችሁ ነገሮች የመጀመሪያው ኢንተርኔት ኮኔክትድ መሆን የሞባይል ስልክ ወይም ደግሞ ላፕቶፕ ያስፈልጋችኋል። እኔ ይሄንን ቪዲዮ የማሳያችሁ ከላፕቶፕ ላይ ሆኜ ነው። እናንተ ደግሞ በሞባይል ስልካችሁም መጠቀም ትችላላችሁ። ይሄንን ለማድረግ በመጀመሪያ የክሮም ሞባይል ብራውዘራችሁ ውስጥ ገቡና ከላይ ያለችዋን 3 ነጠብጣብ ታያታላችሁ። በመቀጠል ከታች ዴስክቶፕ ሳይት የሚል አይከን አለች። እሷን ስትነኳት ዴስክቶፕ ላይ እንዳላችሁ ያሳያችኋል ማለት ነው። ሶ እኔ እንደምመለከተው ላፕቶፕ ላይ አይነት ያሳያችኋል። ብዙ ኢንፎርሜሽን ስለምትመሉ ዴስክቶፓችሁ ላይ ብትሆኑ የተሻለ ነው። ኢንተርኔት ኮኔክትድ ከሆናችሁ ሞባይል ስልካችሁን እንዲሁም ላፕቶፓችሁን ሬዲ ካደረጋችሁ አሁን በቀጥታ የኢትዮጵያ ፓስፖርት ሰርቪስ ብላችሁ ጉግል ላይ ተጽፋላችሁ ወይም ደግሞ ኤግዛክትሊ እዚህ ጋር የምትመለከቱት ሊንክ ethiopianpassport.gov.et ብላችሁ ትገባላችሁ። እነዚህን ሊንኮች ምንም ችግር የለውም የቴሌግራም ቻናል ላይም ስለማስቀምጥላችሁ እዛ ላይም ገብታችሁ በቀላሉ ማግኘት ትችላላችሁ። ethiopianpassport.gov.et ላይ ገብታችሁ ብዙ የምትመለከቱት ነገሮች አሉ። የምትሄዱት እንግዲህ ዌልካም ቱ ፓስፖርት ሰርቪስ የሚል አለ። ስታርት ኒው አፕሊኬሽን ይላችኋል። ሬጅስተር ቼክ ስታተስ የሚላችኋል። ከዛ ወደ ታች ደግሞ አፕላይ ለፓስፖርታችሁ አፕላይ ስታደርጉ ፓስፖርታችሁ አዲስ ልታወጡ ነው ወይስ ደግሞ ፓስፖርታችሁ ለማሳደስ ነው ወይስ ደግሞ ፓስፖርታችሁ ከገጹ አልቆባችሁ ነው? ትራቨል ብዙ የምታደርጉ ከሆነ ያው ቪዛ ሲመጣ ስታምፕ ሲኖራችሁ ገጹ ያልቃል። በተጨማሪም ደግሞ ፓስፖርታችሁ ተበላሽቶባችሁ ወይም ዳሜጅድ ከሆነባችሁ ኦፕሽኖች አሉ። ሌሎችም ብዙ ኦፕሽኖች አሉ እዚህ ጋር የሚያመጣው። ከታች ደግሞ አፕላይ ከማድረጋችሁ በፊት ቢፎር ዩ አፕላይ ከእናንተ የሚጠበቁባችሁ ነገሮች አሉ። በመቀጠል ደግሞ ፓስፖርታችሁ ከተሰረቀባችሁ እንዲሁም ከጠፋባችሁ ሌሎች ስቴፖችን ትከተላላችሁ። ብዙ ኦፕሽኖች አላችሁ። ከእናንተ የሚጠበቅባችሁን ነገር እዚህ ድረገጽ ላይ በደንብ ዝርዝር አድርጎ አስቀምጦላችኋል። እኛ እስቲ ለመጀመሪያ ጊዜ ፓስፖርታችንን ለማውጣት ምን እንጠይቅ? ፓስፖርት ያሁን ለምሳሌ እኔ ኤክስፓየርድ አድርጎብኝ ስለሆነ ስቴፖቹን እንመለከታለን። ይሄ ቪዲዮ እንግዲህ ኤክስፓየርድ ቢያደርግባችሁም አዲስ ፓስፖርት ብታወጡም ይጠቅማችኋል። የተወሰኑትም ስቴፕ ባይ ስቴፕ እናያለን ማለት ነው። ስለዚህ ክሊክ ሳደርገው እንግዲህ ኤክስፓየርድን ፓስፖርት ኒው ፓስፖርት የሚለውን ክሊክ ስታደርጉት አንድ ገጽ ላይ ነው የሚያመጣችሁ። ኢትዮጵያን ፓስፖርት ሰርቪስ ዶት ጂኦቪ ዶት ኢቲ ስላሽ ኢንፎርሜሽን ላይ ያመጣችኋል። ያ ሲሆን እስቲ የመጀመሪያ ያመጣልኝ ምንድን ነው? ኒው ፓስፖርት የሚል ነው። ኒው ፓስፖርት የሚለውን ልክ ስነካው ወደ ታች ኒው ፓስፖርት አፕሊካንቶች የሚያስፈልጋቸው ነገር የፓስፖርቱን የዋጋ ዝርዝር አምጥቶልኛል ማለት ነው። ስለዚህ ሁለት አይነት ፓስፖርት አማራጮች አሉ። 32 ገጽ ፓስፖርት እንዲሁም 64 ገጽ ፓስፖርት ነው። እኔ መረጥኩት ለራሴ የምፈልገው የ32 ገጽ ነው። ልዩነታቸው ምንድን ነው ካላችሁኝ 64 ገጽ ሲሆን በጣም ተመላላሽ መንገደኛ ከሆናችሁ ብዙ ቪዛ የምታስመጡ ብዙ ስታምፖች ስትገቡም ስትወጡ የሚመታላችሁ ከሆነ ባለ 64 ገጹን ሪከመንድ አደርጋችኋለሁ። ነገር ግን ኖርማሊ ትራቭል ለሚያደርግ ሰው ባለ 32 ገጹ በቂ ነው ብዬ አስባለሁ። ልዩነታቸው ያ ነው። ዋጋቸው ደግሞ እኔ ይህን ቪዲዮ በምሰራበት ሰዓት 2000 ብር ባለ 32 ገጹ፣ ባለ 64 ገጽ ፓስፖርት ደግሞ 4000 የኢትዮጵያ ብር ነው። አሁን ላይ ግን 3 አይነት አለ፤ አዲስ ፓስፖርት፣ የፓስፖርት እድሳትና የጠፋ ፓስፖርት። ላይ አዲስ ፓስፖርት ለማውጣት መደበኛ በ5000 ብር፣ አስቸኳይ ሲሆን ደግሞ 2 አይነት አለ፤ በሁለት ቀን እንዲሁም በ5 ቀን። በሁለት ቀን ከሆነ አዲስ ፓስፖርት 25000 የኢትዮጵያ ብር፣ በ5 ቀን እንዲደርስ ከሆነ 20000 የኢትዮጵያ ብር ትከፍላላችሁ። ወደ ፓስፖርት እድሳት ሲመጣ ደግሞ እድሳት አለ፤ የፓስፖርት ገጽ ያለቀባቸው አለ፤ እድሳት የሚፈልጉና እርማት የሚያስፈልጋቸው ደግሞ አሉ። ፓስፖርቱ ቀን
ያለው ፓስፖርታቸው የተበላሸ እርማት የሚፈልጉ አሉ። ለነዚህም በሶስት አይነት አከፋፈል አለ። በመደበኛ አስቸኳይ ሲሆን ደግሞ በሁለት ቀንና በአምስት ቀን ማለት ነው። ዝርዝራቸውን ዚት ሰንጠረዥ ላይ እንደምትመለከቱት ነው። እኔ አስገረመኝ ከሁሉም እንግዲህ ዋጋው 40500 ብር ሆኖ የጠፋ ፓስፖርት እርማት ነው። 40500 ብር በሁለት ቀን አስቸኳይ ከፈለጋችሁት ፓስፖርታችሁም ጠፍቶ እርማት ካስፈለገ። ለዚህም ነው ይሄንን ቪዲዮ በትክክል እየተከታተላችሁ የምትሞሉት ነገር ስህተት እንደሌለው ቼክ እንድታደርጉ የጠየኳችሁ። ስለዚህ አዲስ ፓስፖርት ለማውጣት የሚጠበቅባችሁ ሁለት ወሳኝ የሆኑ መረጃዎች ያስፈልጓችኋል ከእናንተ በኩል። የመጀመሪያው የቀበሌ መታወቂያ ነው። ሁለተኛው ደግሞ በርዝ ሰርተፍኬት፣ ትክክለኛ የሆነ በርዝ ሰርተፍኬት። በርዝ ሰርተፍኬት ላይ ሁለት ነገሮች አሉ። በተለይ ከህዳር 8 2015 ዓመተ ምህረት በኋላ ከሆነ የበርዝ ሰርተፍኬታችሁን ያወጣችሁትና ከዛ በፊት ከሆነ መከተል ያለባችሁ ወሳኝ ስቴፖች አሉ። እንዳትሳሳቱ ይሄንን ቪዲዮ እንግዲህ ከመጨረሻው መመልከት ይኖርባችኋል። ቪዲዮ እየጠቀማችሁ ከሆነ ሐሳባችሁን በኮሜንት ያጋራችሁኝ፣ ላይክ ያደረጋችሁት። ዌብሳይቶቹንም ለማግኘት ደግሞ የቴሌግራም ገጻችን ላይ ስለምናስቀምጥ እዛው ላይ መመልከት ትችላላችሁ። ስክሪኑም ላይ ዌብሳይቱን Ethiopian Passport service.gov.et ኢንፎርሜሽን ላይ ነው ያለነው። አሁን ስክሪኑ ላይ ትመለከታላችሁ። በመጀመሪያ ከእናንተ የሚጠበቅባችሁ ሁሉንም ዶክመንታችሁን ስካን ማድረግ ነው። ሁለት አይነት ስካን የምታረጉባቸው መንገዶች አሉ። የቀበሌ አይዲያችሁን እንዲሁም ደግሞ የበርዝ ሰርተፍኬታችሁን እዚሁ ዌብሳይቱ ላይ ነው የምትጭኑት። ስካን ስታደርጉ አንደኛው ኢንተርኔት ቤት በመሄድ ስካን አድርጉልኝ ብላችሁ ፋይሉን ይሰጧችኋል። በቴሌግራም ወይም በፍላሽ መቀበል ትችላላችሁ። ሁለተኛው መንገድ እኔ የተጠቀምኩት ደግሞ ስካን ሳደርግ በስልኬ ነው ስካን ያደረኩት። ስልካችሁ ካሜራ ላይ ስካን ስታደርጉት ጥራት ያለው እንዲሆንላችሁ ጥሩ ብርሃን የምታገኙበት ቦታ ዶክመንቱን ከላይ ወደ ታች በትክክል ካነሳችሁት፣ በመቀጠልም ደግሞ ክሮፕ አድርጋችሁት ያቺ ቦታ ላይ ማድረግ ትችላላችሁ። የኔ ስልክ የምጠቀመው ላይ ባይ ዲፎልት ሳምሰንግ ዶክመንት እንደሆነ ሪኮግናይዝ ሲያደርገው ራሱ ዶክመንት አድርጎ ያስቀምጥልኛል ማለት ነው። ከዛም እንግዲህ አፕሎድ አደርገዋለሁ። እነዚህን ሁለት አማራጮች መጠቀም ትችላላችሁ። በመቀጠል ደግሞ የክፍያ አማራጮች ናቸው። ለፓስፖርት አገልግሎታችሁ ከተመዘገባችሁ በኋላ የምታደርጉት የክፍያ አማራጮች ናቸው። ኦንላይን እንዲሁም ደግሞ በብራንች ሄዳችሁ መክፈል ትችላላችሁ። እንዴት በኦንላይን እንደምትከፍሉም እዚህ ቪዲዮ ላይ አሳያችኋለሁ። ሌላኛው መሳሳት የሌለባችሁ እኔ የተቸገርኩበት አንደኛው ነገር ስቴፖቹን ባለመከተሌ እና ፓስፖርት የደረሰ ቀን እዛ ሄጄ ብዙ ተጉላልቻለሁ። እናንተም እንዳትሳሳቱ ይህንን ቪዲዮ እስከ መጨረሻው ተመልከቱ። አሁን ያለነው እንግዲህ አዲስ ፓስፖርት የምታወጡበት ስቴፕ ላይ ነው። አዲስ ፓስፖርት ማውጣትና ፓስፖርት ማሳደስ ልዩነት አላቸው። ምንድን ነው ካላችሁ እንግዲህ አዲስ ፓስፖርት ሲሆን በአካል መገኘት ይኖርባችኋል ማለት ነው። ፓስፖርታችሁ እዚህ ጋር በሚሰጣችሁ ቀጠሮ ቀን። ለማሳደስ ደግሞ እንግዲህ ፓስፖርታችሁን ሙሉ በሙሉ ኦንላይን የሚጠይቋችሁን ከሞላችሁ በኋላ ለመቀበል ነው ፓስፖርታችሁን የምትሄዱት ማለት ነው። ስለዚህ የተጠየቀው የቀበሌ መታወቂያ፣ በተጨማሪም በርዝ ሰርተፍኬታችሁን አፕሎድ አድርጋችሁ የሚሰጣችሁ ቀን ቀጠሮ ላይ እዛው በአካል በመገኘት የምትመርጡበት ቦታ ላይ የአሻራ ፊርማ፣ በተጨማሪም በርዝ ሰርተፍኬታችሁን ትሰጣላችሁ ማለት ነው። እነዚህንም ዝርዝር የሆኑትን ስቴፖች የሚጠይቀንን እንመለከታለን። ኦንላይን አፕሊኬሽናችሁ ላይ ያስገባችሁትን ኦሪጂናል የሆነ ዶክመንት ይዛችሁ ትሄዳላችሁ። ራሳችሁ አፕላይ ካረጋችሁ ራሳችሁ ነው በአካል መገኘት ያለባችሁ። ልጆች ይዛችሁ የምትሄዱ ከሆነ ደግሞ ልጆቻችሁን ከወላጆች ጋር ራሳችሁ የሞላችሁት ወላጆች ይዛችኋቸው እናንተ መሄድ ይኖርባችኋል። ስለዚህ እታች አሁን እንግዲህ አፕላይ ነው ብለናል። ከላይ የምታዩትን አይ አግሪ ቱ ዘ ተርምስ ኤንድ ኮንዲሽንስ ትላላችሁ። ተስማምታችኋል ማለት ነው በእነሱ ህግና ደንብ መሰረት። ስለዚህ ስታርት ኢንዲቪዥዋል አፖይንትመንት የሚለውን ክሊክ ታደርጉታላችሁ። እስካሁን እንግዲህ ግር ያላችሁ ነገር ካለ ቪዲዮን እየደገማችሁ እየመለሳችሁ መመልከት ትችላላችሁ። እንግዲህ እዚህ ዌብሳይት ላይ መጥቀስ የምፈልገው ነገር በጣም ቀለል አድርገው ጊዜና ገንዘብን የሚቆጥብ በቤታችሁ ሆናችሁ እንድትሰሩ ስላደረጉ ማመስገን ፈልጋለሁ። ስለዚህ እንግዲህ ቀጥታ ወዴት ያመጣችኋል? ኒው ፓስፖርት አፖይንትመንት የሚል ገጽ ላይ ያመጣችኋል። እዚህ ገጽ ላይ ስትመጡ እንግዲህ አምስት ስቴፖች አሉ። አዲስ ፓስፖርት ለመቀበል ወሳኝ የሆኑ አምስት ስቴፖች አሉ። አንዱንም መሳሳት የለባችሁ፣ ምክንያቱም ፓስፖርቱን በትክክል እንዲወጣላችሁ ማለት ነው። በመጀመሪያ ቦታችሁን ነው የምትመርጡት። ለምሳሌ አፋር ክልልን ብትመርጡ አፋር ክልል ላይ ከተማ ሰመራ ያስመርጣችኋል። ወይም ደግሞ ለምሳሌ ሲዳማ ሆናችሁ የምትመርጡ ከሆነ ከተማ ሐዋሳን ያስመርጣችኋል። እስቲ እንግዲህ ይህንን ቪዲዮ ከተለያየ ክልል ከተሞች ላይ እየተመለከታችሁ ከሆነ ከየት እያያችሁት እንደሆነ ቪዲዮ እየጠቀማችሁ እንደሆነ እንድትነግሩኝ እጠይቃለሁ። ስለዚህ እኔ ግን ያለሁት አሁን አዲስ አበባ ስለሆነ አዲስ አበባ የሚለውን ነካዋለሁ። በመቀጠል ከተማ አዲስ አበባ ያመጣልኛል፣ እሱንም ነካዋለሁ። ቢሮ የምቀበልበት ደግሞ ምርጫ ላይ ያለው ኢሚግሬሽን ኤንድ ሲቲዝንሺፕ ሰርቪስ የሚል አለ። ስለ ዴሊቨሪ ስታተሱ
ICS main office የሚለው ምርጥና ከታች I am not a robot የሚለውን ተነኩታላችሁ። ይሄ እንግዲህ ሮቦት እንደሆናችሁና እንዳልሆናችሁ የምትመለከቱበት ነው። በመቀጠል እነዚህን ሁሉ ቼክ አደረኩ በኋላ እዚህ ጋር መታያትን ኔክስት ለዋለው ማለት ነው። እኔ የጠየቅኩበት ሰዓት እንግዲህ there is no available appointment date ብሎኛል። ስለዚህ appointment የቀጠሮ ቀን ሊሰጠኝ አልቻለም። ስለዚህ next ብዬ እንግዲህ ወደፊት መሄድ አልቻልኩም ማለት ነው። ነገር ግን ስቴፖቹ አዲስ ፓስፖርት ስታወጡና renew ስታደርጉ እጅግ ተቀራራቢ ናቸው። ሶ አዲስ ፓስፖርት የምታወጡ ሰዎችም renew የምታደርጉም ይሄ ቪዲዮ ይጠቅማችኋል። እኔ ላይ ግን እዚህ ጋር ስቴፖቹን ቀጣ ያሉትን እንዳላሳያችሁ ቀንና ሰዓት አሞላሉን ለአዲስ ፓስፖርት ቀን ቀጠሮ ቀን የለም ብሎኛል። የአዲስ ፓስፖርት እንዲሁም የrenew የምታደርጉ ወይም የምታድሱ ሰዎች ልዩነቱ renew የምታደርጉ በጭራሽ ወደ ኢሚግሬሽን ኦፊስ አሻራ አትሰጡ ምክንያቱም ከዚህ በፊት አሻራ ሰጣችኋል በተጨማሪም በር ሰርተፍኬት አትሰጡ። አዲስ ፓስፖርት ሲሆን ደግሞ መረጃዎቻችሁን ከሞላችሁ በኋላ አሁን ባሳየዋችሁ መሰረት ፎቶአችሁን እዛው ተነሳላችሁ የእጅ አሻራ ተሰጣላችሁ ፊርማ ተሰጣላችሁ በር ሰርተፍኬታችሁ ተሰጣችሁ ከህዳር 8 2015 በፊት ከሆነ ኦተንቲኬት መደረግ አለበት። ከዛ በኋላ ከሆነ ደግሞ ባርኮድ ላይ ስለሚኖረው ምንም ችግር የለውም ማለት ነው። ይሄንን አሟልታችሁ ወደ ቢሮ እዚ ላይ በሚሰጣችሁ ቀጠሮ ቀን መሰረት ትሄዳላችሁ። እኔ ቀድም ተሳሳትኩና እዛ ተጉላላው ያልኳችሁ ነገር ደግሞ እንዳትጉላሉም እንዴት እንደሚጠቅማችሁ አሁን renew ላይ ሄደና ያለን ማለት ነው። አሁን ያለንበት ስቴፕ እንግዲህ ፓስፖርት እንዴት እንደምታድሱ ኦንላይን የሚጠቅስ ነው። ፓስፖርታችሁን ለማደስ እንግዲህ ከእናንተ የሚጠበቀው ኤክስፓየርድ ፓስፖርት የሚለውን ሆም ፔጅ ላይ ክሊክ ታደርጉታላችሁ። ብዙ አገልግሎቶች ነው ያሉት። አሁን እንግዲህ ምንጋባው ሁለተኛው ኤክስፓየርድ ፓስፖርት የሚለው ላይ ነው። እንግዲህ ፓስፖርት ስትመርጡ ኤክስፓየርድ ካደረጋችሁ የኤክስፓየርድ ፓስፖርቱን ፎቶ ማንሳት ይኖርባችኋል ወይም ስካን መደረግ አለበት። ይሄ ግድ ያስፈልጋችኋል። በመቀጠል ደግሞ ሌላኛው ወሳኝ መረጃ የፓስፖርት ቁጥሩ እጅግ ያስፈልጋችኋል። ከዚህ በፊት የነበራችሁ ፓስፖርት ማለት ነው። እጃችሁ ለይዛችሁ ትሞክሩታላችሁ አፕላይ ነው ትሉታላችሁ። የሚያስፈልጋችሁን ዶክመንቶች ምን ምን እንደሆኑ በደንብ ዝርዝር አድርጌ ያሳያችኋለሁ። ስለዚህ ኤክስፓየርድ ፓስፖርት የሚለውን ተሞሉትና እዚ ላይ አምስት ስቴፖች ያመጣላችኋል። እንግዲህ አዲስ ፓስፖርት የምታወጡም ሰዎች እነዚህን ስቴፕ ነው የምትከተሉት። ኤክስፓየር ካረጋባችሁም እነዚህን ስቴፖች ነው የምትከተሉት። መርሳት የሌለባችሁ ነገር አዲስ ፓስፖርት የምታወጡ ሰዎች ቢሮ ሄዳችሁ መስጠት ያለባችሁ መረጃዎች አሉ። ፎቶ፣ አሻራ፣ ፊርማ፣ የበር ሰርተፍኬታችሁን እና የታደሰ መታወቂያችሁን ይዛችሁ በአካል መገኘት ይኖርባችኋል በሚሰጣችሁ የቀጠሮ ቀን ማለት ነው። ግን ያንን ለማድረግ ደግሞ እነዚህን ስቴፖች ተከትላችሁ መጨረስ ይኖርባችኋል። ስለዚህ ሳይት ሴሌክሽን እንግዲህ አሁን እኔ ያለሁት አሁን አዲስ አበባ ስለሆነ አዲስ አበባን መረጥን። ሳይት ሴሌክሽን የሚለው ላይ ሲቲ ላይም አዲስ አበባን መረጥን። ቢሮ የሚለው ላይ ኢሚግሬሽን እና ሲቲዝንሺፕ ሰርቪስን መርጥ። አፕሊኬሽን ሳይታችንን እና ዴሊቨሪ ሳይታችንን አስቀምጠልን ማለት ነው። ቀን ቀጠሮ ነው ዴሊቨሪ ዴት። አሁን እኔ ፓስፖርቱ ከመሞላበት ቀን ጀምሮ መቼ ፓስፖርት እንደሚሰጠኝ በሴፕቴምበር 2 2024 ይሰጠኛል ማለት ነው። ያ ማለት በአንድ ወር ውስጥ ነው በ30 ቀን ይደርሳል ይያሉኝ ነው። እጅግ በጣም ጥሩ ነው። ከዚህ በፊት ብዙ ሰዎች ሲቆዩ ነበር። አሁን የቀሩን 3 ስቴፖች ናቸው። እንግዲህ የፓስፖርት እድሳት እንዲሁም አዲስ ፓስፖርት። እዚህ ጋር ወሳኝ የሆነ መረጃዎቻችሁ የሚሞላበት ስለሆነ እዚህ ላይ ራሱ የፐርሰናል ኢንፎርሜሽናችሁ ላይ 5 ስቴፖችን ትከተላላችሁ። የመጀመሪያው የፐርሰናል ዲቴይላችሁን፣ በመቀጠል አድራሻችሁን፣ ፋሚሊ የምትሞሉ ከሆነ ፋሚሊ ታስገቡና ፓስፖርት ኢንፎርሜሽናችሁን ካስገባችሁ በኋላ ወሳኝ የሆኑ የምትጠየቋቸውን መረጃዎች አታች ታደርጋላችሁ። እንዴት አታች እንደምታደርጉ ማሳያችኋለሁ። እኔ ደግሞ የጠቀመኝንም ቲፕ በዚሁ ላይ አሳያችኋለሁ። ስለዚህ ስማችሁን በአማርኛ እንዲሁም በእንግሊዝኛ ነው የምታስቀምጡት እዚህ ጋር። እዚህ ጋር ግን መሳሳት የሌለባችሁ ስፔሊንጋችሁን ፓስፖርታችሁ ላይ እንዳለው በትክክል መሞላት አለበት። ስለዚህ ስሜን ሞላው ፈርስት ኔም። ፎርሙን ስትሞሉ አንድ በጣም ወሳኝ የሆነ መረጃ ምንድን ነው? ከላይ የምትመለከቷት ኮከብ አለች። እሷን ኮከብ ካለችበት የግዴታ መሞላት ያለበት ነው። ከዚህ ፎርም ወደ ሌላ ፎርም አትሄዱም። ስለዚህ እሷ ፎርም ካለች የግድ ሞላለሁ። አሁን ፋዘር ኔም ላይም የግዴታ መሙላት አለብኝ። ፋዘር ኔም ሞላሁ። በመቀጠል የግራንድ ፋዘር ኔም እሞላለሁ። ከዛ በመቀጠል ዴት ኦፍ በርዝ ይላል። የሚሞላው እንግዲህ ጂሲ ይላል፣ በግሪጎሪያን ካላንደር ነው። ስለዚህ በኢትዮጵያ ከሆነ ያለው በቀላሉ ኮንቨርት ስታደርጉ እንዳትቸገሩ አንድ ዌብሳይት ላይ ጠቁማችኋለሁ። metaapps.com ይባላል። እዛ ላይ ሄዳችሁ ነው ዴቱን ኮንቨርት የምታደርጉት። ሊንኩን እዚህ ጋር ማስቀምጥላችኋለሁ። የቴሌግራም ቻናላችንም ላይ ስለምናስቀምጥ ምንም ችግር የለውም።
ይሄንን በቀላሉ ተሞላላችሁ ማለት ነው። ለምሳሌ ሐምሌ 11 26 2016 የሚለውን ኮንቨርት ስለው በቀጥታ በግሪጎሪያን ዴት ይሰጠኛል ማለት ነው። እዚህ ጋር እንደምትመለከቱት ግሪጎሪያን ዴት አሁን ፍራይዴ ኦገስት 2 2024 ነው ማለት ነው። ምንም ሳትቸገሩ፣ ምክንያቱም እንደዚህ አይነት በደንብ ፕሪሳይዝ ሆናችሁ በትክክል መሆን ያለበት ፓስፖርታችሁ ላይ ያለ መረጃ ትክክለኛ መሆን ስላለበት ነው። እንዳትሳሳቱ። በተለይ አዲስ ፓስፖርት ለምታወጡ ሰዎች የምታሳድሱ ከሆነ ከዚህ በፊት በርስ ሰርተፍኬታችሁን ስላስገባችሁ እዛ ፓስፖርት ላይ ያለውን እያያችሁ መሙላት ትችላላችሁ ማለት ነው። እቺንም አፕሊኬሽን በጣም ወድጃታለሁ። ስሜንም በአማርኛ ሞላሉ። እስቲ ካሳለፈኝ ዝም ብዬ ለሙከራ አማርኛ ስለማይጽፍልኝ ኪቦርድ ያሁን እዚህ ጋር ኦሬዲን ያውጥቻለሁ። ፓስፖርቴንም ይዣለሁ እንደምትመለከቱት አሳድሼ ማለት ነው። ይህንን ቪዲዮ ልሰራ ያሰብኩበት ምክንያት ራሱ ካልነገርኳችሁ እኔ የተሳሳትኩትን ነገር ብዙ ሰዎች ሲቸገሩ ሲጉላሉ ስለተመለከትኩ ይህንማ ቪዲዮ መስራት አለብኝ፣ እንደውም ስቴፕ ባይ ስቴፕ የሆነ ለሰዎች የሚጠቅም ብዬ ነው። ስልክ ቁጥር በጣም ኢምፖርታንት ነው፣ ምክንያቱም ሜሴጅ የሚደርሳችሁ እዛ ላይ ነው የምትመለከቱት መቼ እንደሚደርስ ምን እንደሚል። ስለዚህ ኢሜይል ማስገባት ግዴታ አይደለም፣ የበርዝ ፕሌሴን ደግሞ ማስገባት አለብኝ። አዲስ አበባ አልኩት። በመቀጠል በርዝ ሰርተፍኬት ዩኒክ አይዲ አለ። ስለዚህ አሁን እኛ ላይ አልጠየቀንም፣ ሜቢ አዲስ ፓስፖርቶቹ ላይ በደንብ ይጠይቃል ማለት ነው። እዛ ላይ ተመልክታችሁ ታስገባላችሁ። ስለዚህ ጾታና የማርሻል ስታተስ ይላል። ማርሻል ስታተስ አግብታችኋል ወይስ አላገባችሁም ነው። ጾታ ደግሞ ወንድ ወይም ሴት ትሉታላችሁ። በመቀጠል ጨረስን ማለት ነው። ኔክስት ትለዋል። አሁን የሚጠይቀን አድራሻችን ነው። እንግዲህ ፐርሰናል ኢንፎርሜሽን ላይ አምስት ወሳኝ ስቴፖች አሉ። አሁን ያለ ነው የፐርሰናል ዲቴል። ቀጥሎ ደግሞ አድሬስ ሁለተኛው ስቴፕ ላይ ነው። ሪጅን እንግዲህ ክልላችሁን ነው የምትሞሉት። ትግራይ፣ ሳውዝ ዌስት ኢትዮጵያ ፒፕል፣ ሲዳማ፣ ድሬዳዋ እያላችሁ ትሞላላችሁ። አዲስ አበባ መረጥኩ። ከተማይም እንግዲህ አዲስ አበባ ነው። ስለዚህ አዲስ አበባን መርጣለሁ። ሌሎቹ ምንም አይጠይቋችሁም። ኮከብ ያላቸው ሁለቱ ናቸው። ግን ብትሞሉ አስማሽ ኢንፎርሜሽን መስጠት ከቻላችሁ፣ የፖስታ ሳጥን ቁጥር ካላችሁ፣ ቀበሌያችሁን ወረዳችሁን መሙላት ከቻላችሁ ትችላላችሁ። እኔ አሁን አላስፈለገኝም፣ ለዛ ኔክስት ስቴፕ አልኩት። ፋሚሊ አልጨመርክም አለኝ። ግን ፋሚሊ መጨመር አልፈልግም፣ የራሴን ፓስፖርት ነው እያደስኩ ያለሁት። ስለዚህ ይቀጥላሉ። ስለዚህ ፓስፖርት ፔጅ እዚህ ጋር 32 ገጽ ነው ወይስ 64 ገጽ ነው የምትፈልጉትን የሚለውን ማየት ትችላላችሁ። ምክንያቱም 64 ገጽ ከሆነ ዋጋው በኋላ ስትከፍሉ እጥፍ ይጨምርባችኋል። ወደ 4000 ብር ነው 64 ገጽ። አሁን እንግዲህ ኦልድ ፓስፖርት የሚለውን እስቲ ፓስፖርት ነምበር፣ የድሮ ፓስፖርት ነምበር የኔን ልምለው። እናንተም እያደሳችሁ ከሆነ ኦልድ ፓስፖርት ነምበር ትሞላላችሁ ማለት ነው። አዲስ እያወጣችሁ ከሆነ ደግሞ ይሄ ስቴፕ እናንተ ጋር የለም። ስለዚህ ኦልድ ፓስፖርት ነምበር እሞላለሁ ማለት ነው። ከዛ በመቀጠል ኤክስፓየር ዴቱን የኦልድ ፓስፖርት ነምበር ኤክስፓየር ዴቱን ጠይቆኛል። እሱን እንሞላለን። ሶ ሞላን ማለት ነው። እንዳያችኋት እንግዲህ የካላንደር ክቧን ነክቼ ካላንደር ላይ ያለችዋን ነው። ከዛ ኦልድ ፓስፖርት ደግሞ ኤክስፓየር የሚያደርግበትን ቀን አስገባለታለሁ ማለት ነው። 22 ማርች 2025 ነው። ለዛ መጀመሪያ ዓመተ ምሕረቷን ከላይ ነካታለሁ። የኔ እንደውም ኤክስፓየር ሳያደርግ ነው ያደስኩት። ለትራቭል ቀድማቸው ኤክስፓየር ሳያደርግ አሁን 2025 ነው ኤክስፓየር የሚያደርገው የነበረው፣ ቀድሜ ነው ያደስኩት ማለት ነው። አይ አም ኖት ሮቦት የሚለውን ድጋሚ ያመጣላችኋል። ምረጥ የተባላችሁትን ብቻ ተረጋግታችሁ መምረጥ ነው። ኔክስት አልኩት። እናንተ ጋር ደግሞ ሌላ ነው የሚያመጣላችሁ። ስለዚህ ይህንን ሰብሚት እለዋለሁ ማለት ነው። አሁን እዚህ ጋር አፕሎድ የምታደርጓቸው ወሳኝ መረጃዎች አሉ። አፕሎድ የምታደርጓቸው እንግዲህ የመጀመሪያው የፓስፖርታችሁን ኮፒ ነው። አሁን ኤክስፓየር ያደርጋል ያላችሁትን እድሳት ላይ ከሆናችሁ፣ እድሳት ላይ ካልሆናችሁ ደግሞ ሌሎች ሁለት ወሳኝ መረጃዎች ነው እዚህ ቦታ ላይ አፕሎድ የምታደርጉት፣ የቀበሌ መታወቂያችሁን እንዲሁም ደግሞ የበርዝ ሰርተፍኬታችሁን አፕሎድ የምታደርጉት። ስካን ለማድረግ ደግሞ እንዳልኳችሁ ሁለት ስቴፖች አሉ። አንድ በስልካችሁ ፎቶ በትክክል ብርሃን ያለበት ቦታ ላይ እያንዳንዱን አንስታችሁ ክሮፕ በማድረግ፣ ሁለተኛው ደግሞ እንግዲህ ኢንተርኔት ቤት ሄዳችሁ ወይም ስካነር ቤታችሁ ካላችሁ ስካነር ውስጥ አድርጋችሁ እሱን ፋይል በቴሌግራም አድርጋችሁ ከዴስክቶፕ ወይም ከስልክ ላይ የምትጠቀሙ ሰዎች በዛ መልክ ማድረግ ትችላላችሁ። እኔ አፕሎድ አደርጋለሁ ማለት ነው። አሁን አፕሎድ ለማድረግ ብራውዝ የሚለውን ነካለሁ። ፓስፖርቴን አፕሎድ አደረግኩ። በመቀጠል ፓስፖርት ሳይዝ ፎቶ ብሏል። እኔ ግን ቅር ያለኝ ነገር ፓስፖርት ሳይዝ ፎቶ አስገብቼላቸው ግን አፕዴት አላደረጉትም ነበር ፓስፖርቱን ስቀበል ና ፓስፖርቴ ላይ አሁን የድሮ ፎቶ ነው ያለው ማለት ነው። ስለዚህ አፕሎድ አረኩለት። እነዚህን መረጃዎች በትክክል አፕሎድ ማድረግ አለባችሁ ማለት ነው። አሁን እንግዲህ ፓስፖርት ለማግኘት እየተቃረባችሁ ነው ማለት ነው። እነዚህን ስቴፖች በቤታችሁ ሆናችሁ በስልካችሁ ወይም በላፕቶፓችሁ እየተከታተላችሁ ይህ ቪዲዮ በእርግጠኝነት እየጠቀማችሁ ነው። ለብዙ ሰዎችም አዲስ ፓስፖርት ወይም ለማሳደስ ወይም ለሌሎች ምክንያቶች ለሚያወጡ ይጠቅማችኋል ብዬ አስባለሁ። ቪዲዮ ላይ እስቲ ሀሳብ አስተያየታችሁን እየሰጣችሁን ወደ ቀጣይ ስቴፕ ከመሄዳችን በፊት ቪዲዮውን እስቲ በላይክ አንበሽብሹት በደንብ አድርጋችሁ። አሁን እዚህ ጋር ወሳኝ የሆነ መረጃ
ያለበት ሰዓት ላይ ደርሰናል። ፓስፖርት የጠየቀኝ ነገር እነዚህን ስቴፖች ተከትዬ በትክክል አድርጌያለሁ። ቦታ መረጥን፣ ቀን መረጥን፣ ኢንፎርሜሽናችንን አስቀባን። አሁን እዚህ ጋር ያረግነው ሪኩዌስት ታይፓችን እድሳት ነው። የእድሳት ፕሮሰስ ነው የየነው። የእድሳት ፕሮሰስና የአዲስ የማውጣት ፕሮሰሳቸው የሚለያየው እድሳት ላይ እንግዲህ እዚሁ የሞላችሁት ኢንፎርሜሽን ነው። ቀጥታ ዘይራችሁ ፓስፖርት መቀበል ነው። እድሳት ካልሆነ አዲስ ፓስፖርት የመጣውጡ ከሆነ ደግሞ እነዚህን ኢንፎርሜሽናችሁን ከሞላችሁ በኋላ በአካል የኢሚግሬሽን ኦፊስ በመሄድ ፎቶአችሁን፣ አሻራችሁን፣ ፊርማችሁን፣ የበርዝ ሰርተፍኬታችሁን እንዲሁም ደግሞ የታደሰ መታወቂያችሁን ትሰጣላችሁ ማለት ነው። ስለዚህ እዚህ ጋር የምታስገቡት ፋይል አፕሎድ የምታደርጉትና እዛ የምትሰጡት መረጃ አንድ አይነት መሆኑን ማሳየት ይኖርባችኋል። እራሳችሁ ነው መሄድ ያለባችሁ። ለልጆቻችሁ ደግሞ አዲስ ፓስፖርት የምታወጡም ከሆነ እናንተም ልጆቻችሁን ይዛችሁ መሄድ ይኖርባችኋል ማለት ነው። ፓስፖርት ላወጣ ሄጄ የተጉላላሁበትን ነገር ነው እዚህ ስቴፕ ላይ የምንመለከተው። ቺ አፕሊኬሽን ነምበር የምትለው እዚህ ጋር እሷን ባለመያዜ ስልክም ሚሴጅ ባለመግባቱ እሱ አፕሊኬሽን ነምበር ፓስፖርታችሁ ልታወጡ በምትሄዱ ሰዓት ፕሪንት የምታደርጓት ስሊፕ አለች። እሱን ደግሞ ቀጣይ ላይ ያሳያል። እሱ ከሌላችሁ ይሄ ሁሉ ፕሮሰስ ወደ ልፋት ነው የሚወስዳችሁ። ታገኛላችሁ ፓስፖርታችሁ፣ ግን እሱ የግዴታ ከሌላችሁ የሚያስተናግዳችሁ የለም እዛ ማለት ነው። ስለዚህ በራሴ ጥፋት ነው ያልኩት። አፕሊኬሽን ነምበሯን እዚች ጋር የምታያትን መያዝ አለብኝ ኮፒ አድርጌ ማለት ነው። እሷን በጭራሽ መረሳት የለባትም። አፕሊኬሽን ነምበሯን ኮፒ አድርጌ ይዛታሉ። ስለዚህ ምን ይላል እዚህ ጋር? ለአዲስ ፓስፖርት ያመለከቱ ከሆነ በቀጠሮ ቀን ብቻ በኤጀንሲው በመገኘት ፎቶ ይነሳሉ፣ አሻራ ይሰጣሉ፣ ፊርማ ይሰጣሉ። የልደት ካርድ ለአዲስ አበባ አመልካች የልደት ሰርተፍኬት የተሰጠው ከህዳር 8 2015 ዓ ም ከሆነ የተረጋገጠ መሆን አለበት። ነገር ግን የልደት ሰርተፍኬት የተሰጠው ከተጠቀሰው ቀን በኋላ ከሆነ ከጀርባው ባርኮድ ያለበት መሆን አለበት እና ጊዜው ያላለፈበትን መታወቂያ መያዝ ይኖርበታል። አዲስ ፓስፖርት ካላችሁ ይሄንን በደንብ መመልከት ይኖርባችኋል። እሺ፣ ስለዚህ ኢንፎርሜሽኖች በትክክል መሆናቸውን እዚህ ጋር ማየት አለብኝ። ፐርሰናል ኢንፎርሜሽንን አያችሁት? እዩኤል አብርሃም ጣል አድርጌ ይላል። በአማርኛ ኪቦርዴ ስለማይጽፍ ነው እዚህ ጋር ራንደም የሞላሁት፣ ግን ባይ ዲፎልት ሲስተማቸው ይሄንን ኖቲስ ማድረግ ነበረበት። እዚህ ስቴፕ ድረስ ሊያሳልፈኝ አይገባም ማለት ነው። አሁን ዲዲኤፍኤስ ምናምን ነው የሚለው፣ እዛ ላይ ያለው ፎርም የሚሞላው ሲስተም ይሄንን አክሰፕት ማድረግ አልነበረበትም። የተወለድኩበት ዓመተ ምህረት ኦገስት 26 1999 ላይ ነው። ወንድ፣ ኢትዮጵያ። ሶ ሄር ከለሬ ብላክ ብሎታል። ስልክ ቁጥሬንም አስገብቻለሁ። ስለዚህ አሁን እዚህ ጋር ምን ታደርጋላችሁ? ወሳኝ የሆነው ስቴፕ በቃ ኔክስት ብላችሁ ከሄዳችሁ ልክ ነው፣ ግን የሞላችሁትን ኢንፎርሜሽኖች በደንብ መመልከት ይኖርባችኋል። ስለዚህ አታችድ ኢንፎርሜሽን የሚለውን እዚህ ጋር ትመለከታላችሁ። ሶ ቪው ፋይል የሚለውን ክሊክ ስታደርጉት ፋይላችሁን ያሳያችኋል ማለት ነው። ፓስፖርት ኮፒያችሁን ያሳያችኋል። ፓስፖርት ሳይዝ ፎቶ ያስገባችሁትንም ታያላችሁ ማለት ነው። ስለዚህ ሪቪው ማድረግ ይኖርባችኋል አፕሊኬሽናችሁን። ቀጥሎ ወደ ፔመንት ስቴፕ ነው የምንሄደው። እንዴት እንከፍላለን? እኔ ሪኮመንድ ማድረጋችሁ ባንክም መሄድ ከፈለጋችሁ ትችላላችሁ። ኦንላይን ላይም በቴሌብር እንዲሁም በንግድ ባንክ መክፈል ትችላላችሁ። ሌሎች የክፍያ አማራጮችም ካሉ እንመለከታለን። አቢሲኒያ ባንክ አለ፣ አሞሌ አለ። አሁን እኔ መክፈል የምፈልገው የእኔ እንግዲህ ቤዝፌር 2000 ብር ነው የሚለው። መክፈል የምፈልገው በምንድን ነው? እዚጋ ያመጣልኝ በሲቢ ብር ብራንች ሄዳችሁ መክፈል፣ በተጨማሪ ደግሞ በሞባይል ባንኪንግ፣ በንግድ ባንክ እንዲሁም በቴሌብር መክፈል ይኖርባችኋል ማለት ነው። ስለዚህ ቪው ዲቴልስ እለዋለሁ፣ ቤዝ ፕራይስ 2000፣ ኔክስት እለዋለሁ ማለት ነው። አሁን እኔ መክፈል የፈለግኩት በቴሌብር ነው። ስለዚህ ቴሌብር የሚለውን ክሊክ አደርግና አፕሊኬሽን ነምበራችሁን ኮፒ አድርጋችኋል። ከታች ደግሞ አግሪ የሚለው አለ ማለት ነው። ኔክስት እላለሁ። በቀኝ በኩል እንደምታዩት ስሜ፣ የአባቴ ስም፣ የአያቴ ስም፣ ስልክ ቁጥሬ፣ አፕሊኬሽን ነምበር ደግሞ እዚህ ጋ እኔ የተሳሳትኩት የተጉላለሁት በዚህ ምክንያት ስለሆነ አፕሊኬሽን ነምበራችሁን ሰሌክት አድርጋችሁ መያዝ ይኖርባችኋል። እዚህ ጋም ያለውን ደግሞ ስሊፕ ፕሪንት ማድረግ ይኖርባችኋል። ፕሪንት የምትለውን በተን ከላይ ተመልክታችሁ አያችኋት? እቺን ፕሪንት የምትለዋን እነካትና ሴቭ ማድረግ ይኖርብኛል የእኔ ኮምፒውተር ላይ ማለት ነው፣ ወይም ስልካችሁ ላይ ዳውንሎድ ማድረግ ይኖርባችኋል። በቃ ፋይል ኔም የፈለጋችሁትን አድርጋችሁ ዳውንሎድ ማድረግ አለባችሁ እዚህ ጋር። ያለበዛ ይሄ ከሌላችሁ እዛ በምትሄዱ ሰዓት መታወቂያችሁና ይህንን ይዛችሁ ነው የምትሄዱት፣ ፓስፖርታችሁን ለመቀበል ማለት ነው። ስለዚህ እኔ ሴቭ አድርጌዋለሁ ይህንን። በመቀጠል የፔመንት ኢንስትራክሽናችን ነው የሚሄደው። ቴሌብር አፕሊኬሽናችን ውስጥ እንሄድና ፔይ ውዝ ቴሌብር እንለዋለን። ዩቲሊቲ ፔመንት ውስጥ ትገባላችሁ። በመቀጠል እዛው ቴሌብር ላይ ኢሚግሬሽን ፓስፖርት የሚላል። ስለዚህ ፔመንት ሪፍረንሳችሁን እቺን ታስገቡታላችሁ። እኔ ጋር የመጣው ኢፒ 16276 ምናምን የሚለው እሱን ታስገቡታላችሁ። በቀኝ በኩልም ይታያችኋል። ንግድ
ንግድ ባንክም ላይ ከሆነ በዚሁ መልክ የንግድ ባንክ ስቴፕ እንትከተላላችሁ። መረሳት የሌለበት ሌላኛው ወሳኝ የሆነ መረጃ ደግሞ ክፍያ እዚህ ጋር ስትፈጽሙ በ3 ሰዓት ውስጥ ክፍያውን መፈጸም አለባችሁ። ይሄንን ፎርም ከሞላችሁ በኋላ SMS እና ኢሜል ኮንፈርሜሽን ይደርሳችኋል በ2 ሰዓት ውስጥ ደግሞ ከከፈላችሁ በኋላ ማለት ነው። ይሄ ካልደረሳችሁ ክፍያ ፈጽማችሁ ይሄ ነገር ካልደረሳችሁ ደግሞ 8133 በመደወል ይሄን ማድረግ ትችላላችሁ። support@ethiopianpassportservice.gov.et ላይ ሄዳችሁ ቅሬታችሁን እንዲ ከፍያለሁ ግን አልደረሰኝም ካላችሁ ሪስፖንድ ያደርጉላችኋል ማለት ነው። ብዙ ሰዎች እንግዲህ ቀጥታ የባንክ አካውንታቸው ላይ ዲፖዚት ያደርጉና ያው አፕሊኬሽናቸው ፕሮሰስ አይደረግ ምክንያቱም ኦርደር ኮዳችሁን አስገብታችሁ ነው ለእናንተ ፓስፖርት የምትከፍሉት ማለት ነው። ስለዚህ ፓስፖርት እንግዲህ አዲስ ፓስፖርት ለማውጣት እንዲሁም ደግሞ ፓስፖርታችሁን ለማሳደስ ወሳኝ የሆኑት መረጃዎች እነዚህ ናቸው። ጆይል ታላርኪ ነበርኩ እነዚህ መረጃዎች ወደ እናንተ ያመጣሁላችሁ። ስለዚህ ይሄንን ቪዲዮ እንግዲህ በርግጠኝነት ለብዙ ሰው ጠቅሟቸዋል ብዬ አስባለሁ። አሁን ደግሞ ፓስፖርት ቤት ለቤት እደላ ሊመጣ ነው ተብሏል። ምን ምን አዳዲስ ነገሮች አሉ የሚለውንም በሌላ ቪዲዮ እመጣላችኋለሁ። ከዛ ውጪ ደግሞ ሌሎች ወሳኝ የሆኑ ጠቃሚ መረጃዎችን እንድታገኙበት የዩቲዩብ ቻናል ስለሆነ ለሰዎች ያጋራችሁ ቀጣይ ያሉትን ቪዲዮዎች እንድትመለከቱ ጋብዣችኋለሁ። ጆይል ታላርኪ ነበርኩ። እስከዚህ ሰዓት ከቆያችሁ እናመሰግናለን። ቴንክ ዩ።